ስሜ ውድነሽ ኃይለ ይባላል የመጣሁት ከአዲስ አበባ ነው የሆነልኝ እንደዚህ ነበር ጥቅምት 10 መጥቼ ነበር ማክሰኞ እዚ ከዚህ በፊት ጭንገፋ ነበረኝ እሱም በልጅ ምክንያት ነው አንዴ ጭንገፎብኝ ነበር እዛም ክፍለ ሀገር አንድ ትላምም ነበረችኝና እሷም ጭንገፋብኝ ነበር በተመሳሳይ ወር ውስጥ ማለት ነው ና እግዚአብሔር ይመስገን አንድ ቀን በቻይና ላይ ያየው ነበር እግዚአብሔር ሰው ሲያስተላልፍ ከዛ አየውኝና ከዛ የነም ነገር እዛ ሄጄ ይፈታል የትም አልሄድም ብዬ ቻይናሉን በማየት ወደዚህ ስፍራ መጣውኝ ስመጣ የእግዚአብሔር ሴት በጨውና በውሃ እየተሰጠ ነበር እና ወተን ስንቀበል ሳለ እንደውም ምደርስበት ቦታ ላይ አልነበርኩም ያለውትና እጄን ከፍቼ ያለው እንዲህ ስትወረውር እጄ ላይ መጥቶ ገባ አሜን ይሄ የነል ዛሬማ ፈውሴን አግኝቻለሁ ብዬ ተቀብዬ ሄድኩኝ ሄጄ ይሄን ጨውን በውሃ ያረኩኝ እየጠጣውኝ ምግብም ሲበላ እየጨመርኩ እየጠጣውኝ ከዛ በቃ በሄዳሮር ውስጥ በ23 አጸነስኩኝ ማለት ነው ለጌታ ክብር ዋው ኢየሱስ ክርስቶስ ይባረክ እልልታ የለም ጭብጨባ በደንብ አጨብጭቡ ይህ እግዚአብሔር ክብር ነው የተጸለየበት የተጸለየበት ጨውና የተጸለየበት አኖይንቲንግ ኦይል እዚህ አለ እና ያን ጊዜ እግዚአብሔር ሴት እዚህ ቆማ ለእያንዳንዱ ሰው ስትሰጥ እኔ ሊደርሰኝ የሚችል ቦታ አልነበርኩም ነገር ግን እጄ ላይ ሲወረወር ገባ ነው ያለችው ያንን በእምነት ይዤ ሄድኩ ከዛ ያንን ተጠቀምኩ ጸንሼ መጣሁ ነው ይሄ ለዶክተር የማይቻለው በረከት ለኢየሱስ ክርስቶስ ብቻ ይቻላል አንድ ሰው አሜን ካለ አሜን ይበል እልልታ ያምጣ ጭብጨባ ያምጣ ኢየሱስ ክርስቶስ ጌታ ነው የጌቶች ጌታ ነው ኢየሱስ ይባረክ እስቲ አንድ ሰው እጆቹን አንስቶ ዛሬ በሉ እስቲ ዛሬ ለኔም እንዲሁ ይሆንልኛል ስለ ጌታዬ አደባባይ ላይ ቆሜ ያረገልኝን በሉ ጮና እመሰክራለሁ አሜን እልልታ ለጌታ አምጡ ኢየሱስ የተባረከ የሆነልኝ ጭንገፋው የነብቻል ነበርን በአፈራውት ንብረት ላይ ላምቷን በዛ ለኔ በሆነ ወር ላይ ነው እሷ መጨነገፈችው እኔም በዛው ህዳሮር ውስጥ ጸነስኩኝ ታሐሳስ ነው እንደዛ አከባቢ ላምቷም ባለቤቴ እንደም ልጅ እንደምትሰጠኝ አቃል አምናለሁ ሚስቴ ወልዳ ወተትም እንዳታጣ ለላምትም አስብልኝ ብሎ ነበር ከዛ በትንሽ ቀን ልዩነት ነው እሷ ቀድማ ወለደች እኔ ወል ባንደር ውስጥ ነው ላማራሷ ጭንገፋ ነበረባት ላማራሷ መውለድ አትችልም ጭንገፋባት ላማም ጭንገፋ ነበር መጀመሪያ 2012 የሷ ነበር በተመሳሳይ በሶስተኛው ወል ላማም እንደዛው አደረገች ሲታደርክ በቃ ተመልሽን ቀጥታ ስርጭ ሲያስተላልፍ አኔ እዛ ቤት እጄ ነው ነገር የሚፈታው ብላ ቃርታ እሺ ወስድሻለሁ አልኳትና ህዳር 10 ማክሰኞ ቀን እዚህ መጣን 2013 ጭንገፋ የነበረው 2012 ነበር ዶክተሮቹም ጭንገፋ በሆነበት ጊዜ እስከ አመት እንዳትወልጂ ነው አሏት ከዛ በቃ 2013 እዚህ መጣን እዛ ቦታ ነው ተቀምጠን ነበርውና እግዚአብሔር ሰውም ያገለገለ ነበር ባል ቤታቸውም ያገለገሉ ነበርና ያው ጮው ሲወረወር ሰው በጣም ብዙ ነበርና በሷ ላይ እኔ ለመውሰድ በጣም ብዙ ትኩረት አድርገ ነበር ለነዛ ለሷ ደረሳል ይዘነር ነው አሁን ማለት ከዛ በኋላ ከዚህ ሄርን ወደ ሁለት ወር እንደዛ እንደቆየን ጸነሰች እሷ ማለት ነው ከብቷም እንደዛው አቤት ጌታ ስሙ ይባረክ ሁለቱም በተመሳሳይ ወር ላይ 2014 ሳይገባ እግዚአብሔር ያደረገው ነገር ናሴ ወር ላይ ናሴ 3 ከብቷ ወለደች እሷ ናሴ 26 ወለደች ወንድ ልጅ ማለት ወተቱ ቀድሞ ተዘጋጀ ከዛ እሷ ወንድ ልጅ ኦ አረ ሄ እግዚአብሔር አምላክ ይባረክ ተነስቁምና ለእግዚአብሔር ክብር አጨብጭቡ ይሄ ትልቅ ታምራት ነው ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን አሜን
አያችሁ እግዚአብሔር አምላክ ቀንህ ከሆነ የጌታ እጅ ሲመጣ ቅባቱ ላይ ከሰራ እንኳን ሰው እንሰሳም ይጸንሳል። ለጌታ ለኢየሱስ ክርስቶስ ክብር ያለው ደግሞ ለጌታ ክብር ያምጣ። ሁለቱም አንድ ላይ ነው የተሰበረላቸው እንሰሳው በክርስቶስ ደም የተዋጀችው እህታችንም። እግዚአብሔር አምላክ ይባረክ። እንደገና አጨብጭቡ። ይሄ እንዴት እንደምታዩት አላቅም ግን ሚገርም ተአምራት ነው። ዛሬ በኢየሱስም ለአንድ ሰው እናገራለሁ በኢየሱስ ክርስቶስም ትጸንሳላችሁ። አሜን። የጨነገፋችሁ እግዚአብሔር አምላክ ልጆችን ይሰጣችኋል። እንጀራ ገንዘብ ስራ ትዳር የጨነገፈባችሁ ዛሬ ቃል አወጣለሁ። ይሄን ቃል የሚወስድ ሰው አሜን ይብሎ በኢየሱስም ጭንገፋ ይሰበራል ዛሬ። አንድ ሰው ጮሆ አሜን ብሎ ይሰዳ። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ቁጭ በሉ። ዋው! እና ይሄ ብቻ አይደለም። ይሄ አሁን ልጅም ያገኘ ነው በከፍተም ያን ያገኘ ነው። የእግዚአብሔር ሰው በትንቢት አይደለም ቃል ወይ እጁን ጭኖን አይደለም። ቤቱ ብቻ አምነን መተን ነው። ወዴት ነው ብላችሁ እዚህ ቤት ላይ እግዚአብሔር መንፈስ አለ። አሜን። አምናችሁ ነው በመጣይ በሮ እንደገባው ባቀር ያንተ ነገር ይፈታል ማለት ነው። ወዴት ነው እና ይሄ ነገር አምነን ነው ሆነልን ማለት ነው። ይሄ እና 400 ብር ዘርዘርተን ነው ነው እዚህ ማለት ነው። ዘር ዘሮ ሲባል ቤት ሆኜ ሊዘራ በቃ ወጥሮ ይዞኛ እግሬን አስሮ ማለት ነው። እዚህ መተን ግን ዘርተነን ነገራችን ሁሉ ተፈታ። ሁለተኛው ምስክርነት ደግሞ ልጁ ከተወለደ በኋላ አንድ ወር እንደቆየ እንብርቱ ደርቆ ከወደቀ በኋላ ምን ሆነ እንደ ሎሚ ሆኖ በቃ ትልቅ ሆኖ ወደ ውጪ ወጣ። ሲወጣ 45 ቀን ሲሆን ጤና ጣባ ወሰር ነው ጤና ጣባ ላይ ሊበሉን። ከዛ በኋላ ክትባቱን አደረጉና ቃይታ ወዴት ዘውዲቱ ትሄዳላችሁ አሉን። አይ ዘውዲቱ አንሄድም እዛ የተወለደበት ቦታ እንወሰደዋል አበበች ጎበና ነው ወለደችው ሲሎ እሺ በቃ እዛ ሄዱ አሉን። ይዘረን አሁን 30 ቀን ከሆነ በኋላ እዚህ ከምን ያለው ቃይታ ምን ልክ ይዛችሁ ዱ ከምን ልክ የሚበልጥ ጌታ አለ ይጂ ያለድም አልኩ። አሜን። ከምን ልክ የሚበልጥ ጌታ አለ አልኩት። ቀጥታ ህዳር 5 አርብ ቀን ቀጥታ ስርጭት ማታ ጸልበት ቀን ነበር የዝጋብር ሶም አለ። ከዛ ቤት ላይ ቁጭ ብለን 3 ሰዓት ላይ ነው ከምሽ 3 ሰዓት ላይ ነው ስርጭቱ ጀመረው። ከዛ በኋላ ዘራችሁን 400 ብር ዝሩና ጥያቄያችሁን በመሶያ ፊት ለፊት ጻፉና አስቀምጡት አለ። ጧት ደሞ ታይታ ወደ ቤተ ክርስቲያኑ አካውንት አስገቡት አለ። ከዛ በኋላ ምን አደረግን እኛ ደሞ ከእንብርቱ ላይ ከወደቀ በኋላ እንደ ሎሚ ትልቅ እንደ ሎሚ ሆኖ ወጣል በቃ ተጨነቅ። ከዛ በኋላ ምን አደረግነው ጻፍነውና በዚህ እግዚአብሔር ሰው እግዚአብሔር ለምድር ቀብቶል ባስነሳው ነብይ እግዚአብሔር በዚህ ነብይ አማካይነት የልጅን እንብርት ይዳስሰዋል አልኩና ጽፌ ፊቱ ላይ አረኩት። ጧት ወስጄ አዋሽ ባንክ ላይ አስገባውና በቃ ልጅ ይፈወሳል ተይ አልኳት። በዛውኑ ለሊት ምን ሆነ ተኝቶ ያለ ለቢል ሆነ ተው ማቻ ባራስ ያቆ ማይ ጋድ ማይ ጋድ ማይ ጋድ ኦ ጂሰስ ለቢል ሆነና አሳየኝ ጌታ ማለት ነው። ሲያሳየኝ ልጅ ባለቤት ትንሽ ተሸበረች ተይ አልኳ በቃ ልጅ ይፈወሳል ተይ አልኩ። ሲነሳ ደሞ ወደ ቦታው ተመለሰ። ሄይ ከዛ አሳያችሁም ይሁን ወይ ምንድነው የምትጠብቁት አልገባኝም። ለጌታ ክብር ስጡ። እየነበረ ክብር ለኢየሱስ ይሁን። አሁን ይሄን ቃል ሲመሰክረው ብዙዎች ላምኑት ይችላሉ። ልጁንም እንዲያዩት ነው። እዩ በደንብ እግዚአብሔር አለ እዚህ ቤት። ልጅ ያጣችሁ ጥያቄ ያላችሁ ለጌታ ከፍ ያለ ክብር እናሉ ታምጡ። ዋው what a wonderful Jesus is ወንድ ልጅ ኖ ጋበሪ ተጣጣቸው አንድ ሰው ለጌታ ከፍ ያለ ልልታና ጨብጨባ አምጣ። የሚገርም ምስክርነት። አንደኛ እግዚአብሔር አምላክ ጭንገፋን ሰብሮ ብላቴናው ተወለደ። የሚገርመው ነገር ግን እንብርቱ እንደ ኳስ አብጦ ወደ ላይ ሲሆን አስቡ። በመጀመሪያ አንድ ዶክተር እብድ አይደለም ወይም ደግሞ አይምሮው የሳተ ሰው አይደለም አይቶ ሁኔታው እንደሚያሰጋ ሲያረጋግጥ ወደ ከፍተኛ ሆስፒታል ዘውዲቱ ከፍተኛ ነው አይደል? ዘውዲቱ ሪፈር የተባለ ጉዳይ
ሰው እንዴት የእምነታቸውን ትልቅነት ይው አንዴም ዘውዲቱ ምን ይሆናል እዚው ቁጭ ብለን እንጸልያለን የእግዚአብሔር ሰው ላይ ያለቀባት ይሰራል እናምናለ ልጃችን ይፈውሳል ምን አይነት አሁን ሌላ ሰው አጠገባቸው ቢኖር እርግጠኛ ይሄ ሰውዬ ጤነኛ አይደለም እንብርቱ እኮ አብጦ ወይ ሊፈነዳ ወይ ደግሞ ሌላ ችግር ሊመጣ ይችላል ይላል ምክንያቱም ዶክተሩ ዘውዲቱ ሪፈር ካረገ ነገሩ ስብስብ ነው ማለት ግን ኖ የዛን ለት ለሊት ወደ ቦታው ተመለሰ ምን ማለት ነው ይማ ምን ማለት ነው እስቲ ምን ምን ረቢገባችሁ ዋው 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 ከዚህ በላይ እልልታ ያለው ሰው በጣም እልልታ ለጌታ ያምጣ ከዚህ በላይ ጭብጨባ ያለው ሰው ክብር ያለው ሰው የሚገርም ነው በእውነት እግዚአብሔር አምላክ ይባርካቸው እነኛ አማኞች ናቸው የሚያምን ሰው አለ እዚህ ውስጥ እስቲ አመኘን የመጣሁት ሚል ሰው ጆቹን ያሳየኝ እግዚአብሔር ያያል በጌታ በኢየሱስ ስም አምናችሁ ከሆነ የትኛው ማስቸጋሪ ሪፈር የተባለ ምን የተባለ ጉዳይ ዛሬ ፈውስ ሆኖላችሁ ትሄዳላችሁ አል ዮ ዮ ተቀበልኳል አኔ ተቀበል በኢየሱስ ስም ሆኖላችሁ አንድ ሰው ጮሆ ተቀብያለሁ ይበል ተቀብያለሁ አሜን አጨብጭቡና ተቀመጡ ሃሌሉያ እና ወደ እኔ የሚያመልኮ ወደ ቃልወት ቤተክርስቲያን ላይ ነው ግን ወደዛ ማለወሰር ነው ስሙንም አላወጣ ነው በስምንተኛው ቀን ገርዞ ነው አብርሃም ኢሳቅን በስምንተኛው ቀን እንደገረዘ ወንጌሉ ላይ ይገልጻል ዘካርያስ ዮሐንስን በስምንተኛው ቀን እንደገረዘ መጽሐፍ ቅዱስ ላይ ይገልጻል ግን ከኛ ቤተክርስቲያን አልወሰር ነው እዚሁ ቤተክርስቲያን ላይ ጠይቀን ስለመጣ ይዝጋበርሶ በእጁ ላይ አቅፎት ስሙን ሰይሞት እንዲባርከው እዚ አንጥቻለሁ በደስታ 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 ማርገይነን ጌታ ስሙ የተባረከ ይሁን አሜን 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 እልልታ ለጌታ እግዚአብሔር አምላክ ስሙ ይባረክ አሜን አሜን ጌታ ስሙ ይባረክ አሜን አልገባቸውም እነኚ ዛሬ እኔ እንዴት እንደሆነ አላወቃችሁም እናንተ ይሄንን ስፕሬ አረጋለሁ እዚ ብላቴና ላይ ከዛ ስሙን አወጣለሁ አሜን አላላችሁ እናንተ የሚያምን ሰው አለ እዚህ ውስጥ እኔ ላይው ላይ ስፕሬ አረጋለሁ ከዛስ ስሙን አወጣለሁ አሜን እግዚአብሔር አምላክ ስሙ ይባረክ አሜን መጽሐፍ ቅዱስ ሐና እንደዚህ ያለች ይሄ ከእግዚአብሔር የተገኘ ነው አይደለም ከማ የተገኘ ነው ከእግዚአብሔር ኦኬ ሐና እንደዚህ ያለች ከእግዚአብሔር አግኝቻለሁ ስትል የልጇን ስም ሳሙኤል አለችው አሜን ሳሙኤል ማለት ከእግዚአብሔር ተገኝቷል ማለት ነው አሜን በጌታ በኢየሱስ ክርስቶስ ስም ይሄ ብላቴና በኢየሱስ ክርስቶስ ስም ከእግዚአብሔር ተገኝቷልና ስሙ ሳሙኤል ነው ታንክ ዩ ሂ ኢዝ ብለስድ አንድ ሰው አሜን አላለም አንተ ከዛሬ ጀምሮ ሳሙኤል ነህ አሜን የእግዚአብሔርን ቤት ታገለግላለህ አሜን በኢየሱስም ባርክያለሁ አሜን አሜን ጌታ ይባረክ እልልታ ተነሱ ቁሙና እስቲ ለጌታ እልልታ አምጡ ወንላ አሜን እግዚአብሔርን ያገለግላል አሜን ክብር ለጌታ ለኢየሱስ ይሁን እስቲ አጨብጭቡ ለጌታ እኔ አልገባችሁም እናንተ የጌታ ክብር ምን ማለት እንደሆነ የገባው ሰው እጆቹን ያንሳ እስቲ ከፍ አድርጉ ጌታ ሆይ በሉ ልክ እንደሰማሁት እንደዚህ ምስክርነት ዛሬ ዛሬ ለኔም በሉ ለኔም ታምራት ይሁን አሜን እስቲ አንድ ሰው ዛሬ በሉ እስቲ ዛሬ እፈታለሁ በሉ God is going to deliver you today እግዚአብሔር አምላክ ዛሬ አንድ ሰው ነጻ ያወጣል አሜን ያው every demonic operation is catch by fire today አሜን በእሳት ይያዛል ዛሬ አንድ ሰው ጮሆ እሳት ይበል እስቲ እሳት ለጌታ አጨብጭቡ ከፍ ያለ ክብርና ጭብጨባ እጆቻችሁን ዘርጉ በኢየሱስ ስም በሉ በኢየሱስ ተባርካችኋል አሜን ታሪካችሁ ተቀይሯል አሜን በኢየሱስ ስም አሜን ነጻናችሁ አሜን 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 ደስ ይላችሁ ይዛችኋቸው ሄዱ ጌታ ስሙ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።